በባህር ዳር ከተማ አስተዳደር የግል ትምህርት ቤቶች ማህበር የ2016 ዓ ም የስድስተኛ ክፍል አካባቢ ሳይንስ ሞዴል ፈተና ትዕዛዝ። የሚከተሉት ጥያቄዎች ወይም ያልተሟሉ አረፍተ ነገሮች እያንዳንዳቸው አራት አማራጮች አሏቸው። ጥያቄዎችን በጥንቃቄ ካነበብሽ ወይም ካነበብክ በኋላ ከቀረቡት አማራጮች ውስጥ ትክክለኛውን መልስ ምረጥ ወይም ምረጪ። አንደኛ፣ ከሚከተሉት ውስጥ ስለ ኬክሮስ እና ኬንትሮስ ትክክል የሆነው የቱ ነው? ሀ. የአንድን ሀገር አንጻራዊ መገኛ ይነግሩናል። ለ. ሁለቱም መሬት ላይ የሚገኙ መስመሮች ናቸው። ሐመርሃ እያንዳንዱ የኬክሮስ ዲግሪ በመሬት ላይ 11 ኪሎ ሜትር ጋር እኩል ነው። መ. መልስ አልተሰጠም። ትክክለኛው መልስ አልተሰጠም የሚለው ነው። ሁለተኛ፣ የምስራቅ አፍሪካ ክልል በሶስት ንዑሳን ክልሎች ይመደባል። ከሚከተሉት ሀገራት ውስጥ ከአፍሪካ ቀንድ ሀገራት ጋር የማይመደበው የቱ ነው? ሀ. ኬንያ። ለ. ጅቡቲ። ሐመርሃ ኢትዮጵያ። መ. ኤርትራ። መልሱ ኬንያ የሚለው ነው። ቀጥሎ ያለውን ጥያቄ በካርታ አንድ መሰረት መልሱ። ጥያቄ 3። ቀጥሎ በካርታው ላይ እንደተመለከተው የምስራቅ አፍሪካን ፍጹማዊ መገኛ ለማወቅ አራቱ ጫፎች የምዕራብ ጫፍ ዛምቢያ፣ የምስራቅ ጫፍ ሞሪሼስ፣ የሰሜን ጫፍ ኤርትራ እንዲሁም የደቡብ ጫፍ ደግሞ ሞዛምቢክ ናቸው። በዚህ መሰረት የምስራቅ አፍሪካ በዳሽ ምስራቅና በዳሽ ምዕራብ ኬንትሮስ መካከል ይገኛል። ሀ. በ57 ዲግሪ እና በ22 ዲግሪ። ለ. በ18 ዲግሪ እና በ26 ዲግሪ። ሐመርሃ በ0 ዲግሪ እና 57 ዲግሪ። መ. በ15 ዲግሪ እና 18 ዲግሪ። ትክክለኛው መልስ በ57 ዲግሪ እና በ22 ዲግሪ የሚለው ነው። አራተኛው ጥያቄ፣ ከሚከተሉት ውስጥ የኮሞሮስ ዋና ከተማ ስያሜ የሆነው የቱ ነው? ሀ. ቪክቶሪያ። ለ. ሉሳካ። ሐመርሃ ሞሮኒ። መ. ጊቴጋ። መልሱ ሞሮኒ የሚለው ነው። አምስተኛ፣ ፊታችንን ወደ ፀሐይ መውጫ በማዞር እጆቻችንን ዘርግተን ስንቆም የቀኝ እጃችን ዳሽ አቅጣጫን ይጠቁመናል። ሀ. ሰሜን። ለ. ደቡብ። ሐመርሃ ምዕራብ። መ. ምስራቅ። መልሱ ደቡብ የሚል ነው። ስድስተኛ ጥያቄ፣ ካርታ ጂኦግራፊያዊ ክስተቶችን ወይም የነገሮችን መረጃዎች ለማሳየት የሚጠቀምበት የራሱ የሆነ ቋንቋ አለው። ከሚከተሉት ዋና ዋና የካርታ ምልክቶች ወቅታዊና የሚደርቁ ጅረቶችን የሚወክለው የትኛው ነው?
ትክክለኛው መልስ መ ላይ የተቀመጠው ነው። ሰባተኛ፣ በካርታ ላይ እና በመሬት ላይ ያለውን የርቀት ግንኙነት የምናሳይበት መለኪያ ዳሽ ነው። ሀ አቅጣጫ ጠቋሚ ቀስት፣ ለ ጂፒኤስ፣ ሐመሩሃ የካርታ መስፈርት፣ መ ጉግል ካርታ። መልሱ የካርታ መስፈርት የሚለው ነው። ከተራ ቁጥር 8 እስከ 9 ያሉትን ጥያቄዎች ምስል ሁለትን መሰረት አድርጋችሁ ስሩ። ስምንተኛ ጥያቄ፣ በምስሉ ላይ በተራ ቁጥር 3 የተወከለው የአበባ ክፍል ዳሽ ነው። ሀ አፌ ጽጌ፣ ለ ዝሃ ወንዴ፣ ሐምሮሃ ወንዴ ጽጌ፣ መ ጽጌ አንገት። መልሱ ዝሃ ወንዴ የሚለው ነው። ዘጠነኛ፣ በምስል ሁለት ላይ እንቁልጢን እና ብናኝ አቃፊን የሚወክሉት ቁጥሮች በቅደም ተከተል ዳሽ እና ዳሽ ናቸው። ሀ 8 እና 4፣ ለ 6 እና 3፣ ሐመሩሃ 4 እና 8፣ መ 1 እና 2። መልሱ 8 እና 4 የሚለው ነው። አስረኛ፣ ተሻጋሪ ርክበ ብናኝ ማለት ሀ ጽጌ ብናኝ ከሴቴ አፌ ጽጌ ወደ ወንዴ ብናኝ አቃፊ የሚደረግ ሽግግር፣ ለ ጽጌ ብናኝ በአንድ አበባ ላይ ከወንዴ ጽጌ ወደ ሴቴው የአበባ ክፍል አፈ ጽጌ የሚደረግ ሽግግር ነው፣ ሐምሮሃ ጽጌ ብናኝ በተለያዩ አበባዎች መካከል ከሴቴ አፈ ጽጌ ወደ ወንዴ ጽጌ የሚደረግ ሽግግር ነው፣ መ ጽጌ ብናኝ ከአንድ እጽዋት ወንዴ ጽጌ ወደ ሌላ አበባ ሴቴ አበባ አፈ ጽጌ የሚደረግ ሽግግር ነው። መልሱ ጽጌ ብናኝ ከአንድ እጽዋት ወንዴ ጽጌ ወደ ሌላ አበባ ሴቴ አበባ አፈ ጽጌ ድረግ ሽግግር ነው የሚለው ነው። አስራ አንደኛ ከሚከተሉት ብናኝ አርካቢዎች መካከል ልዩ የሆነው የትኛው ነው? ሀ ሶስት አዝቄዎች፣ ለ ወፎች፣ ሐምሮሃ ውሃ፣ መ መልሱ አልተሰጠም። መልሱ ውሃ የሚለው ነው። አስራ ሁለተኛ
ከሚከተሉት እንስሳት መካከል ውጫዊ ጽንሰት መገለጫቸው ያልሆነው የትኞቹ ናቸው? ሀ አሳዎች፣ ለ እንቁራሪት አስተኔዎች፣ ሐምርሃ አጥቢዎች፣ መ ሃና ለ። መልሱ አጥቢዎች የሚል ነው። አስራ ሶስተኛ አሳዎች ከውሃ ውስጥ እንደወጡ ለምን ይሞታሉ? ሀ ውጫዊ ጽንሰት ስለሚያካሂዱ፣ ለ ደረቅ ኦክሲጅን መተንፈስ ስለማይችሉ፣ ሐመሩሃ ውሃዊ ደንደሴ እንስሳት ስለሆኑ፣ መ በሳንባቸው ስለማይተነፍሱ። መልሱ በሳንባቸው ስለማይተነፍሱ የሚለው ነው። አስራ አራተኛ ከሚከተሉት አረፍተ ነገሮች ውስጥ ስለ ገበሎ አስተኔዎች ምሳሌ ኤሊ ትክክል ያልሆነው የቱ ነው? ሀ ደመ ሞቃት እንስሳት ናቸው፣ ለ በሳንባቸው ይተነፍሳሉ፣ ሐመርሃ ውስጣዊ ጽንሰት ያከናውናሉ፣ መ አካላቸው በደረቅና ጠንካራ ቅርፊት የተሸፈነ ነው። መልሱ ደመ ሞቃት እንስሳት ናቸው የሚለው ነው። አስራ አምስተኛ ከሚከተሉት አረፍተ ነገሮች መካከል ስለ ውጻት ትክክል የሆነው የቱ ነው? ሀ ውጻት የወር አበባ ከታየበት ጀምሮ በየ28 ቀኑ ይከሰታል፣ ለ በውጻት ጊዜ ማኅፀን ጽንስን ለመቀበል ይዘጋጃል፣ ሐመርሃ በውጻት ጊዜ እንቁላል በስሎ ወደ እንቁልጢ ይለቀቃል፣ መ በውጻት ጊዜ እርግዝና የመፈጠር ዕድሉ አናሳ ነው። መልሱ በውጻት ጊዜ ማኅፀን ጽንስን ለመቀበል ይዘጋጃል የሚለው ነው። አስራ ስድስተኛ ከሚከተሉት መካከል የአንድን ሰው ጾታ ሲወለድ መለየት የሚያስችለው የቱ ነው? ሀ ኢ መሠረታዊ መፍልዬ ጾታ፣ ለ አካላዊ ለውጦች፣ ሐመርሃ ስሜታዊ ለውጦች፣ መ መሠረታዊ መፍልዬ ጾታ። መልሱ መሠረታዊ መፍልዕ ጾታ የሚለው ነው። አስራ ሰባተኛ ጾታዊ ጥቃት ማለት የራስን ስሜት በተጎጂው ወይም በተጎጂዋ ላይ ያለ ፍላጎት በኃይል ወይም በማስገደድ የሚፈጸም ድርጊት ሲሆን በልጆች ላይ የስሜትና የጤና መዛባት ያስከትላል። ለጾታዊ ጥቃት ምክንያቶቹ ሀ ኢኮኖሚያዊ ሁኔታዎች፣ ለ ማህበራዊ ሁኔታዎች፣ ሐመርሃ የጓደኛ ተጽዕኖዎች፣ መ ሁሉም መልስ ነው። መልሱ ሁሉም መልስ ነው የሚለው ነው። አስራ ስምንተኛ ከሚከተሉት አጥቢ እንስሳት መካከል ብርቅዬ አጥቢ እንስሳ የሆነውን ለዩ። ሀ ጅብ፣ ለ አንበሳ፣ ሐመርሃ የደጋ አጋዘን፣ መ ነብር።
መልሱ የደጋ አጋዘን የሚለው ነው። አስራ ዘጠነኛ የብረት አስተኔዎች ባህሪ ያልሆነው የቱ ነው? ሀ ሙቀት ያስተላልፋሉ፣ ለ ዝቅተኛ ነጥበ ፍሌት አላቸው፣ ሐምሩሃ ይመዘመዛሉ፣ መ ጥጥር ናቸው። መልሱ ዝቅተኛ ነጥበ ፍሌት አላቸው የሚለው ነው። ሀያኛ ከሚከተሉት ኦክሳይዶች መካከል አሲድ ቤዛማ ኦክሳይድ የሆነው የቱ ነው? ሀ አሉሚኒየም ኦክሳይድ፣ ለ ሳልፈር ትራይኦክሳይድ፣ ሐምርሃ ውሃ፣ መ ካርቦን ዳይኦክሳይድ። መልሱ አሉሚኒየም ኦክሳይድ የሚለው ነው። ሀያ አንደኛ አሲዳማ ኦክሳይዶች ከውሃ ጋር ሲጸገበሩ ዳሽ ይፈጥራሉ። ሀ አሲድ፣ ለ ግሉል፣ ሐመርሃ ቤዝ፣ መ ሁሉም መልስ ነው። መልሱ አሲድ የሚለው ነው። ሀያ ሁለተኛ አንድ ከማይታወቅ ሙሙት ውስጥ ቀይ አመልካች ወረቀት ስታስገቡ ወደ ሰማያዊ ከተቀየረ ይህ የማይታወቅ ሙሙት ዳሽ ነው ማለት ነው። ሀ አሲድ፣ ለ ግሉል፣ ሐመርሃ አሲዳ ቤዛማ ቤዝ፣ መ ቤዝ። መልሱ ቤዝ የሚለው ነው። ሀያ ሶስተኛ ከሚከተሉት ድብልቆች መካከል የዋህድ ዘር ድብልቅ የሆነው የቱ ነው? ሀ የዘይትና የውሃ ድብልቅ፣ ለ ደም፣ ሐመርሃ አረቂ፣ መ ሁሉም። መልሱ አረቂ የሚለው ነው። ሀያ አራተኛ ከሚከተሉት ውስጥ አረቂን በባህላዊ የማውጫ ዘዴ የሆነው የቱ ነው? ሀ የትነት ዘዴ፣ ለ በቅል አንገት የመለየት ዘዴ፣ ሐምሮሃ በንጥረት ዘዴ፣ መ የጥልያ ዘዴ። መልሱ በንጥረት ዘዴ የሚለው ነው። ሀያ አምስተኛ አንዳንድ ጥጥሮች በቂ ሙቀት ሲያገኙ ሳይቀልጡ በቀጥታ ወደ ጋዝነት ይለወጣሉ። የዚህ አይነት የሁነት ለውጥ ዳሽ ይባላል። ሀ ጥዘት፣ ለ ብርደት፣ ሐምሮሃ ትነት፣ መ ዝልትነት።
መልሱ ዝልትነ የሚለው ነው። ሀያ ስድስተኛ ድምፅ ከፍና ዝቅ ማድረግ የሚቻለው ሀ የመርገብገብ ፍጥነትን በመጨመርና በመቀነስ፣ ለ ድምፅ በወና ውስጥ በማሳለፍ፣ ሐመሩሃ ጠዋትና ማታ ላይ ሲሰማ፣ መ ሁሉም መልስ ናቸው። መልሱ የመርገብገብ ፍጥነትን በመጨመርና በመቀነስ የሚለው ነው። ሀያ ሰባተኛ ከሚከተሉት አረፍተ ነገሮች መካከል ስለ ድምፅ ትክክል ያልሆነው የቱ ነው? ሀ ድምፅ በሦስቱም ቁስ አካል ሁነቶች ውስጥ ይተላለፋል። ለ ድምፅ ከፈሳሽ ይልቅ በጋዝ በፍጥነት ይጓዛል። ሐመርሃ ድምፅ ከሁሉም አካል ሁነቶች በአየር በዝቅተኛ ፍጥነት ይጓዛል። መ ድምፅ በጠጣር ነገሮች በከፍተኛ ፍጥነት ይጓዛል። መልሱ ድምፅ ከፈሳሽ ይልቅ በጋዝ በፍጥነት ይጓዛል የሚለው ነው። ሀያ ስምንተኛ ብርሃን በተለያዩ አካላት ላይ ሲያልፍ ከአንዱ በስተቀር የሚከተሉትን ባህሪ ሊያሳይ ይችላል። የትኛው ነው? ሀ ከአካሉ ላይ መንጸባረቅና መመለስ፣ ለ በአካሉ ውስጥ ገብቶ መዋጥ፣ ሐመሩሃ በአካሉ ውስጥ አልፎ መሄድ፣ መ የአካሉ መርገብገብና ቅጽበታዊ የሆነ የአየር ለውጥ። መልሱ የአካሉ መርገብገብና መ የአካሉ መርገብገብና ቅጽበታዊ የሆነ የአየር ለውጥ የሚለው ነው። ሀያ ዘጠነኛ በአየርና በወና ውስጥ የግለት ጉልበት የሚተላለፍበት ዘዴ ዳሽ የግለት ጉልበት ዘዴ ይባላል። ሀ በፍልክልክታ፣ ለ በጨረራ፣ ሐምሮሃ በንክኪ፣ መ ሁሉም መልስ ናቸው። መልሱ በጨረራ የሚለው ነው። ሰላሳኛ ከሚከተሉት የጉልበት አይነቶችን ወደ ኤሌክትሪክ ጉልበት መቀየር የሚችለው የትኛው ነው? ሀ ቴሌቪዥን፣ ለ ሬዲዮ፣ ሐመርሃ ባትሪ፣ መ ሀና ለ። መልሱ ባትሪ የሚለው ነው። ሰላሳ አንደኛ ከሚከተሉት የኤሌክትሪክ እትብት አባላት ምልክቶች መካከል ባትሪ ድንጋይን የሚወክለው የቱ ነው?
መልሱ በሃ ስር የሚታየው ምስል ነው ማለት ነው። ሰላሳ ሁለተኛ ከሚከተሉት ቁስ አካላት መካከል መግነጢሳዊ ያልሆነው የቱ ነው? ሀ ኒኬል፣ ለ አግራፍ፣ ሐመሩሃ ስፒል፣ መ ፕላስቲክ። መልሱ ፕላስቲክ የሚለው ነው። ሰላሳ ሶስተኛ ከሚከተሉት ውስጥ ለአፈር መሸርሸር ምክንያት ያልሆነው የቱ ነው? ሀ የመሬት ግድለት፣ ለ የአየር ንብረት፣ ሐመሩሃ የደን ሽፋን መጠን፣ መ መልስ አልተሰጠም። መልሱ መልስ አልተሰጠም የሚለው ነው። ሰላሳ አራተኛ ቀደም ሲል ደን በሌለበት ቦታ የዛፍ ችግኞችን መትከልና መንከባከብ ዳሽ ይባላል። ሀ ዳግም ድነና፣ ለ ድነና፣ ሐመሩሃ ጣምራ የደን እርሻ፣ መ የሳር ምድር። መልሱ ድነና የሚለው ነው። ሰላሳ አምስተኛ ምስራቅ አፍሪካ አራት የተለያዩ የተፈጥሮ እጽዋት አይነቶች አሉት። ከሚከተሉት መካከል ከባህር ጠለል በላይ ከ250 እስከ 2300 ሜትር የሚገኙት የትኞቹ ናቸው? ሀ የከፍተኛ ስፍራ እጽዋት፣ ለ ሳርማ ዛፍ ምድር፣ ሐመሩሃ የበረሃማ እና ከፊል በረሃማ አካባቢ እጽዋት፣ መ የረግራጋማ አካባቢ እጽዋት። መልሱ የከፍተኛ ስፍራ እጽዋት የሚለው ነው። ሰላሳ ስድስተኛ ከሚከተሉት የምስራቅ አፍሪካ ሀገሮች መካከል በሕዝብ ቁጥሯ የመጀመሪያ የሆነችው ሀገር ማን ናት? ሀ ኬንያ፣ ለ ኡጋንዳ፣ ሐመሩሃ ኢትዮጵያ፣ መ ታንዛኒያ። መልሱ ኢትዮጵያ የሚለው ነው። ሰላሳ ሰባተኛ ከሚከተሉት የዱር እንስሳት መካከል በኢትዮጵያ የሚገኘው የቱ ነው? ሀ ጉሬዛ ዝንጀሮ፣ ለ ጥቁር ነብር፣ ሐመሩሃ የዱር ውሾች፣ መ አቦሸማኔ። መልሱ ጉሪያ ዝንጀሮ የሚለው ነው።
38ኛ የህዝብ ቁጥር የሚለዋወጥባቸው ሂደት የሆነው የትኛው ነው? ሀ ሞት፣ ለ ስደት፣ ሐመሩሃ ልደት፣ መ ሁሉም መልስ ነው። መልሱ ሁሉም መልስ ነው የሚለው ነው። ሰላሳ ዘጠነኛ ከሚከተሉት ውስጥ መንፈሳዊ ቅርስ የሆነው የቱ ነው? ሀ የላሊበላ ውቅር አብያተ ቤተ ክርስቲያናት፣ ለ ዓመታዊ ክብረ በዓላት፣ ሐመሩሃ የነጃሺ መስጂድ፣ መ ሀና ሐመሩሃ መልስ ናቸው። መልሱ ዓመታዊ ክብረ በዓላት የሚለው ነው። አርባ በምስራቅ አፍሪካ የምጣኔ ሀብት እንቅስቃሴ ከፍተኛውን ስፍራ ይይዛል። ሀ ንግድ፣ ለ ኢንዱስትሪ፣ ሐመሩሃ ግብርና፣ መ ፖለቲካ። መልሱ ግብርና የሚለው ነው። የተከበራችሁ የዚህ ዩቲዩብ ቪዲዮ አድማጮችና ተመልካቾች ጊዜያችሁን ሰውታችሁ ስለተከታተላችሁ በጣም አመሰግናለሁ። ጥያቄዎችና አስተያየቶች ካሏችሁ በአስተያየት መስጫው ላይ ያሳውቁ። በቀጣይ በሌላ የትምህርት አይነት እስከምንገናኝ ድረስ ለስድስተኛ ክፍል ተማሪዎች መልካም የሚኒስትሪ ፈተና ወቅት እንዲሆንላችሁ የተመኘው በዚሁ አበቃለሁ። አመሰግናለሁ።